سلام عندي سنة بتاعتشو بيتا سب سلام ناتشو بيا اللاتشو بيت سلام عشيب زا كني غارا يتو سن ريكوش عبر نكو يالن زاري عندن قدرشن يانسا عورا اللو مالتنو ننتم حساب كاللاتشو عند بيت يهو اللاتشو منو كيف اللغاتشو كني غا قاتة تالم عورت عينو مني لبجي عورا اللو متلوم كاللاتشو بيتا مساساي ينين حساب مي مسلم ماي مسلم مدركو كفتنو بفيسبوك النالي لوج ما براوي يمجانا نيا منجروج لتاقي مين تشلال لاتشو بزا حساباتشو نجلساتشو لنجانا نجلال لنو مالتنو حسابات سيد كال لاتشو دمو كومنت مسافيو لي ماسفر تشلال لاتشو يزاري عندو لسوس تقدر تشلال نسا تشلال لهم يمجم مريو حسابات سيد سيسات ወደ ራስ መውሰድን ይመለከታል እኔን ነው ወይ ማለት ስም ሳይጠራ አቤት እኔን ነው ማለት ተገቢ አይደለም ሳይጠሩት አቤት ሳይልኩት ወዴት የሚባል ነገር አለ ልክ እንደዛ አንዳንድ ፖለቲከኛ ይሁን አክቲቪስት ይሁን ወይ የሆነ ማህበረሰብ ነው ክላለን ብሎ የሚያስብ ሰዎች ሐሳብ ሲነገር በራሳቸው ጊዜ ወጥተው እንደዚህ ማለት እኮ እኔን ማለት ነው እንትን ማህበረሰብን ማለት ነው ምናምን አይጠቅም በዚህ መንገድ ኮሙኒኬሽን የለም አንዳንዶች ደግሞ በተቃራኒው ባሽሙር ሐሳብ የሚያወሩ ሰው አሽሙር ማያስፈልግም ይሄም አይጠቅም ልክ እንዴት ማለት ነው ለምሳሌ ሌባ ሰው ከሰዎች ጋር ተሰብስቦ ደና ሲጫወት ምናምን ቆይቶ በመሃል ስለሌብነት ተነስተ አንድ ሰው ተነስተ ሌባ ሁላ ምናምን ቢል በሆዱ እኔን ማለት ነው እኮ ካለ ያው ከድርጊቱ ተነስተ ራሱ ነው ራሱን የፈረጀው እንጂ ምናልባት ያ ሌባ ሁላ ያለው ሰው ስለሱ አስቦ ላይሆን ይችላል ለሳት ተጠራ አቤት ማለት ተገቢ አይመስለኝም በትርጉም እኔን ማለት ነው ወይም የኔን ማህበረሰብ ማለት ነው ማለትም አይጠቅምም ገሌ ለእንትን ማህበረሰብ ጥላቻ አለው ገሌ ለእንትን ማህበረሰብ ፍቅር አለው ብለ መናገር ባይተሰልፍ ትክክል አይደለም አሁን እንደኔ አይነት ሰው ለምሳሌ ቀጥታ ሐሳቡን የሚናገር ሰው ነው መናገር ካለብኝ እናገራለሁ ኢቭን ሶሻል ክሪቲክስ ካለኝም እንደ ማህበረሰብ ሊተች የሚገባው አለ ብዬ ካሰብኩም ግዴለኝም መናገር እችላለሁ ትርጉም ምናምን አያስፈልገው በኔ እምነት ግን የትኛው ማህበረሰብ በማህበረሰብ ደረጃ በስህተት በህዝብ ደረጃ ስህተት የለውም ብዬ ነው ማምነው የህዝብ ስህተተኛ የለውም ብዬ ነው ማምነው ምናልባት ለስህተት የሚዳረግ ከሆነ አንድ ማህበረሰብ በኤሊቶቹ ምክንያት ነው ብዬ ነው ማምነው ህዝብ እንደ ህዝብ ስህተትም እንኳን ቢወስን ልክ ነው ባለው መረጃ ልክ ያንን ውሳኔውን ታከብራለህ እንጂ አገንስት ኢት አትቆም ግን አሁን የተቸገርነው ምንድነው የትም ቦታ ህዝብ ድምጹን ባላሰማበትና ባልወሰነበት ሁኔታ ሰዎች ብድግ ይያሉ እኔ እንትን ማህበረሰብ ተወካይ ነኝ ይሄ አስተሳሰብ የእንትን ማህበረሰብን የሚጎዳ ነው ለመጉዳት ነው ምናምን እንደ ሰባዊ መብት ተከራካሪ የዛን ማህበረሰብ ጥቅምና ህልውና የሚጎዳ ነገር ሲሆን ማንንም ሰው ቢቆም ትክክል ነው ከዛ ማህበረሰብ ብትወጣም ባትወጣም ሰው መሆን በቂ ነው አንድ ማህበረሰብ ሲበደል ለምን ለመነሳት ሰው መሆን በቂ ነው ከዛ ማህበረሰብ መሆን ግድ አይደለም ዝም ብለ ግን የራስን ፍላጎቶችና ችግሮች ከማህበረሰብ ጋር አላከ አንተ ሐሳብህ ሲሸነፍ የዛን ማህበረሰብ ከመጥላት የመጣ አርገህ ማሰብ ግን ትክክል አይመስለኝም ሐሳብ ይዘህ ልትከራከር ትችላለህ ሐሳብህ ተቀባይ ሊያገኝ ይችላል ላያገኝ ይችላል ሐሳብ ተቀባይነት ሲኖረው ለዛ እኔ ወጣሁበት ለምትለው ማህበረሰብ ተቀባዮቹ ፍቅር ያላቸው አርገህ መተርጎም እና የኔ ጀግና ምናምን ይልክ ማሞገስ ሐሳብ ሲወድቅ አንተ ለወጣህበት ማህበረሰብ ካለ ጥላቻ አርገህ
በተቃራኒው ማጣጣልና ማቀሳሰር አንድን ህዝብ ከሌላ ለማጋጨት መሞከር ተገቢ ነው ቢያላምንም ስለዚህ ራስን ችለ ቆም ነው ማለት እንደዚህ አይነት ሰዎች የተናገርኩ አንተ ነህ ሐሳብ ቻሌንጅ የተደረገው አንተ ነህ ምንም አይነት የዴሞክራሲያዊም ይሁን ባህላዊ ውክልና ሳይኖርህ የዛን ማህበረሰብ ቋንቋ ስለተናገርከው ወር ከዛ ማህበረሰብ ስለወጣህ ወር የዛ ማህበረሰብ ባህል አራማጅ ነኝ ስላልክና በራስ ፍላጎት ስለቆምክ ብቻ አንተ ስትነካ ወገኔ ተነካ ብለህ ማሰብ ጥሩ አሳሰብ ነው በያላምንም ስለዚህ ራሳችሁን ችላችሁ ቆሙ ነው ማለት እንደዚህ አይነት ሰዎች ሁሉ ጊዜ ሐሳባችሁ ተገዳዳሪ ሲኖረው የወጣችሁበትን ማህበረሰብ ለማግኘት ኦር ለመጉዳት ተደርጎ የተሰነዘረ ማስመሰል ለራሳችሁ ማህበረሰብ ማይጠቅምም ለሌላውም ኢትዮጵያዊ አይጠቅምም ስለዚህ ራስን ችለህ ቆም ብሔርተኛም ብትሆን የሆነ ብሔር ወኪል ነኝ ብለማሰብ ተገቢ አይደለም ተመርጣህም እንኳን ብትሆን ተመርጣህም ብትሆን ሁሉ አስተሳሰብህ የወጣህበትን ማህበረሰብ ይወክላል ማለት አይደለም ተመርጣህም ከማህበረሰብህ ፍላጎትና አስተሳሰብ የወጣ ነገር ልትናገር ትችላለህ የዛን ጊዜ ትተቻለህ ስለዚህ ያንን ትችት ወስደህ ከማህበረሰቡ ጋር ማገናኘት ተገቢ አይደለም እንኳን ሳትመረጥ ብትመረጥም ነው ይያልኩ ያለሁት ተመርጣህም ቢሆን አግባብ አይደለም ስለዚህ ሰዎች እንደሰው ሐሳባችንን سنሰነዝር እንደሰው ራሳችንን ቆም ችለን ነው መቆም ያለብን ብዬ የማምነው የተወለድክበት ሰፈር ይሁን የወጣህበት ህብረተሰብ ይሁን ቋንቋውን የምትናገረው ይሁን ደማይ ማንነት አለኝ የምትለው ይሁን ከዛ ጋር አታገናኝ በቃ እንደሰው ነው ሐሳብ የሰነዘርከው እንደሰው ትተቻለህ እንደሰው ትደነቃለህ የትችቱንም አድናቆቱንም ከጀርባህ ቢመርጥህም ባይመርጥህም በትወክለውም ባትወክለውም ከጀርባህ ካለ ማህበረሰብ ጋር ያገናኘህ ያንተን ውርደት ለማህበረሰብህ ማስተላለፍ ተገቢ ነው ይላልስብም ባንዳንድ ምክንያት ሰዎች አንተ ላይ ባሳሰብህ ቢቀልዱ ኦር ቢያናንቁት እኔ መቀለድና ማናናቀን ባላደንቅም እሱም ቢሆን ልክ ባይሆንም አንድ ሰውም ቢሆን ለሚሰነዝረው ሐሳብ አክብሮት ሊኖረን ይገባል ብዬ ባምንም ያንን ወስደህ ከማህበረሰብ ጋር ማነካካት ግን የበለጠ ደሞ በጣም ልክ ያልሆነ ነገር አርጌ ነው ማስበውና ራስን ቻል ነው መልክቴ ራስን ቻል ለተናገርከው ነገር ኃላፊነት ውሰድ አንዳንድ ጊዜ ሐሳባችን ልክ ሳይሆን ሲቀርና ውስጣችን እውነቱን እየተረዳ ከመጣ ደሞ አደባባይ ወጥቶ ልክ አልነበርኩም በዚህ መንገድ አርም ያለው ማለት ትልቅ ጀግንነትና ሚደነቅ ነገር አርጌ ነው ማስበውና እልህ ውስጥ መግባት ጥሩ አይመስለኝም በባህሪው በህርተኝነት ተፎካካሪነት እና የራስን ከፍ አርገህ የሌላውን ባታና ንቅ እንኳን ግምት ውስጥ አለማስገባት ነው ብዬ ነው ማምነው ላይ አንድ ሰው በህርተኛ ሲሆን አጥር ነው እየፈጠረ ያለው የኔ የሚለው ነገር ነው የፈጠረው የነሱ የሚል በተቃራኒው ይኖረዋል ስለዚህ ሁልጊዜም የኔ ለሚለው ቅድሜ ይሰጣል የነሱ ለሚለው ሰከንደሪ አርጎ ነው የሚያየው ብዬ ነው ማለት ይሄ ግልነቴ ነው አንዳንድ ጊዜ ምን አይነት ክርክርን ሰማለን የራስን መውደድ እኮ የሌሎችን መጥላት አይደለም ኦፍኮርስ ላይሆን ይችላል ዞሮ ዞሮ ግን የቀደም ተከተል ነገር ሲመጣ የኔ ብለህ ነው የምትጀምረው የንትን ማህበረሰብ ነሃ ስለሰው አይደለም የቆምከው ባጠቃላይ ሐሳብ ሲሰነዘር ማን ነው የተናገረው ብለህ ነው የምትጀምረው እንደዚህ የሆነ ክፍልፍል ውስጥ የገባህ ከሆንክ ማለት ነው ባጠቃላይ እነዚህ ኮንፍሊክት ቲዮሪ የሚባለው ውስጥ የሚወድቁ ለምን ፌሚኒዝም አይሆንም ሴታዊነት የሚያራምዱም ከሆኑ መጀመሪያ የሚጀምሩት ከሴቷ አይን ነው ማን ነው ተናጋሪው ነው ብሔርተኛም ስትሆን የማን ወገን ነው የተናገረው ብለህ ነው የምትጀምረው
كانت وجن يتناجر وسيون قوم بلا ترجعك تتعصب على كليلة وجن سيون لني ما هبرسب كان لوت لا تشاتن استونو نتدروم كمنا من ما يتنو ليلا كرتو بشايبنا بليلوتشم ويتوش سوى تعصب سيستو كسر ميسن زرو كومنتوشن ما يتنو النزاع ما هبرسب يوكل على لوي يتنيونم يبرسب كفل يتنيونم نوس بهر أو يتنيونم ما هبرسب ميوكلون أشوا وين نزاع تعصبوش ما هبرسب بزمن قد نوي يمي أصبوا من الباتم كوي يا ما هبرسب تناجرون مفترون كون لاقي جلا تناجرون بهون سلزا ما هبرسب منهم نجر لاقي جلا زين نجر عند صوب متتشتو مكنيات قن دل ما هبرسبون تسدب بله ما تسدب تجيب عدل لهم بقول لهم إن كان يهون سدب بتسدب مل سيعنن سدب يرجع جمك إن ذي بلا سدب كين إن ذي بلا سدب إن يال كلمة تسو منجر ما تسدابي ما فرات عرقينه ما سبوا عن سو سدبه لما تسو بتنجره نزامه تسو وتشم يهون كان سميت عشوي تك أيرك كان دي سدبه عرج أمي عندما كبر متجرف بتن عرج أمي عندما كبر نو بيسمعنا ራሳችንን በጣም የግል ስሜትና አሳሰባችን በተነካ ቁጥር ኦር እኛ በግል በተናቀንና በተሞገስን ቁጥር ሁለቱንም ቢሆን ከማህበረሰብ ጋር አያይዞ ሌላ ትርጉምስ መግባት ተገቢ አይደለም አያግባባንም ብዬ ነው ማስበው እኔ እንግዲህ ምንም ነገር ምን ነጋገር ከሆነ ፍርጥርጥ አርጋ መነጋገር እንዳለ ሆኖ አላማው መሆን ያለበት ለመግባባት እንጂ የበለጠ ለመቃረንና ለመጋጨት መሆን አለበት ብዬ አላምንም ስለዚህ ራሳችሁን ቻሉ ነው አንደኛው መልክቴ ሌላ ደግሞ ዛሬ ማንሳት የምፈልገው የትኛው ሚዲያ ላይ ሰዎች የተለያየ አሳሰብ ይዘው ይቀርባሉ ይሄንን የአንደበት ዝግጅትንም ሻይቡና ቶክ ሾውም ሊሆን ይችላል የኛን ዝግጅቶች ጨምሮ ማለት ነው በሌሎችም ሚዲያዎች ሰዎች ሐሳብ ይዘው ይቀርባሉ ሐሳብ ነው ያልኩት ስድብ ይዘው የሚቀርቡትን ማለት አይደለም ያ ሐሳብ ምንወደውም ማንወደውም ሊሆን ይችላል ምንደግፈውም ማንደግፈውም ሊሆን ይችላል ሐሳቡን መቀበል አለመቀበል እንዳለ ሆኖ እገሌ ለምን እንደዚህ አይነት መድረክ ላይ ይቀርባል ብሎ መቆጣትና መበሳጨት ግን ተገቢ ነው ብዬ አላምንም ምክንያቱም ያ ሰው እንዴት እንዲያስባል ለምን ቀረበ እንደዚህ አይነት አሳሰብ ያለው ሰው በፍጹም መቅረብ የለበትም ምን ለው ሰውም እንደኛ እኩል መብት ያለው እኩል ኢትዮጵያዊ እኩል ፍላጎት ያለው ሰው መሆኑን መርሳት ተገቢ አይመስለኝም እኛ የወደድነው ብቻ እንዲቀርብ አርገን እኛ ያልወደድነው እንዳይቀርብ ማድረግ አፈና ነው ብዬ ነው የማስበው ትክክል አይመስለኝም ያው እንግዲህ ሳውንድ ትራኩ የሰማችሁት ነው ከይቅርታ ጋር ውይይቴን አላቆምም ለድምፅ ጥራቱ ይቅርታ ጠይቃችኋለሁ ግን ስለዚህ በተቻለ መጠን ለመደማመጥ ለመከባበር መሞከር ጥሩ ነው አለማዳመጥም ይቻላል በነገራችን ላይ የማትወደውን መሸሽ ይቻላል እኔ ባላምንበትም ለምን ቀረበ ገሌ ግን ትክክል ነው ብዬ አላምንም አንዳንድ ኮሜንቶች አያለሁኝ ለምሳሌ ሻይቡና ላይ የሚቀርቡትን ሰዎች እነዚህ ምንትሶች እነዚህ ምናምን አጣጥለን ደና ሰው ለምን አታቀርብ ምናምን ማን ነው ደና ሰው የት ነው ያለው ያ ደና ሰው እንግዲህ እኛ ጥሪ እናረጋው በፌስቡክ በይፋ ለሁሉም ሰው ነው ጥሪ እናረጋው ከዛ መሃል ፍላጎት ያለው ሰው በየሳምንቱ ቢመጣ አንከለክልም አይ ባለፈው ሳምንት ቀርባልና ይሄኮ የኮታ የተራ የምናም ጉዳይ አይደለም የዛ የማትወደውን ሰው የሐሳብ ከፈለክናና ቻሌንጅ አርገው ኦር ደና ሰው ምትላቸውን አግባብተም በሆነ መንገድ እንዲመጡ አርጋቸው አንዳንዴ የሶስም እየጠራችሁ ገሌን ጋብዘው ትላላችሁ ለምሳሌ እነዛ ገሌዎች በሙሉ ባብዛኛው ጋብዛለው እነት ለመናገር
እና ገሌ ከፈራ ኦር ካስመሰለ ኦር አድርባይ ከሆነ እና ፊት ለፊት ወጥቼ ብናገር እንደዚህ ይሉኛል በዚህ ህዝቡን ይፈራል በዚህ መንግስትን ይፈራል በዚህ የራሱን እውቀት ይፈራል ቻሌንጅ ሊደረግ ይችላል በተለያየ ምክንያት ላይመጣ ይችላል እና እሱ ካልመጣ በቃ አግራይ ጉዳይ እናውራ ማለት ነው የነንተና ብቻ ነው ማለት ነው አግራይ ጉዳይ እገሌ ብቻ ያውራ እነገሌ ሚመቻቸው ሚዲያ ላይ ይሄዱ የራሳቸውን ሐሳብ ብቻ እየነገሩ ሆኖ ቆምጣቃቸው ሲከራከሩ አጣቃቸው ለክርክር ለጥያቄ ራሳቸውን ያላዘጋጁ ሰዎች በግድ አምጥተን እንድናናግራቸው አንችልም እውነት ነው መናግራችሁ ዶክተር እንትና ጋብዘው ፕሮፌሰር እንትና ቢመጣ ኖሮ አቶ ገሌ ቢመጣ ኖሮ ምትሏቸው የፖለቲካ ይሁን የአካዳሚክ ምሁራን ምትሏቸው ብዙዎቹ ሌላ መድረክ ላይ በጣም ረጃጅም ዲስኩርስ ሲያሰሙ ምታቋቸውን በሙሉ እንጠራለን አይመጡ ካልመጡ ታዲያኛ መወያየት የለብንም አገሩ ይጋራ አይደለም እነሱ በሚገባው ልክ በትክክል የመሪነት ሚናቸውን ተጫውተው ቢሆን ኖሮ እኮ አገሩ እዚህ ጋር አናገኘውም ነበር you see እኛ እጃችንን አጣምረን ለእንንትና ተው ነው እንንትና አልተሳካላቸው አሁን አገሩ ምን ላይ ነው ያለው ምታቆት ነው ያልነግራችሁ so በዚህ ልክ ልዩነታችን አይሰፋም ነበር እነዚህ ሰዎች ልዩነታቻቸው መነጋገር የሚችሉ ቢሆኑ ኖሮ ልዩነታችን በዚህ ልክ አይሰፋም ነበር እገሌ ገሌ ያልኩ መጥራስ ለማልፈልግ ነው የፈለከውን አስብ በጭንቅላተ ያ ያሰብከው ሰው ተጠርቷል ብዙዎቹ ከዚህ በፊት መድረክ ላይ ምናቃቸው ብዙዎቹ እየተጋበዙ በየሾው ነው ምንጋብዛቸው አይመጡ ለብቻቸው የሚያወሩበት ቦታ የሆነ ቦታ እየሄዱኮ ያወሩ ነው ያንዶ ገን ወሬ ማለት ነው በዚህ መንገድ አገር አይቀየርም እነዚህ የመጡት ሰዎች ናቸው ለኔ ደህና ሰዎች ሲቀጥል ኢትዮጵያ የጥቂት ሰዎች ብቻ አይደለችም አንድ ቀልድ ምለው ነገር ነበር እንደውም ፌስቡክ ላይ ፖስት አድርጌው አቃለሁኝ ኢትዮጵያ የመቶ ሰዎች ነው የምትመስለኝ ብያቃለሁ ምክንያቱም እነዚህ መደበኛ ሚዲያ ላይ ቀርበው የሚያወሩ ሰዎች እንደው አንድ ሁለት ብለን ብንቆጥራቸው ከመቶ አይበልጡም ነበር እና ደጋግመ ተመሳሳይ ታሪክ ተመሳሳይ ወሬ ተመሳሳይ ሐሳብ እየሰማህ እንዴት ነው መቻቻል ልናዳብርም እንችለው እንዴት ነው አዲስ ሐሳብ ልንሰማም እንችለው እንዴት ነው አዲስ የመፍቴ ሐሳቦች ሊመጡም ይችላሉት እነዛ ደጋግመን የሰማናቸው ሰዎችማ አላሻገሩንም አገሩን ወደ ተሻለ ነገር አልወሰዱትም ይልቁንስ ልዩነታችን እየከረረ እየከረረ በዚህ ጋር አንድነት ኃይል ነኝ የሚል በዚህ ጋር ብሔርተኛ ነኝ የሚል የሁለት ጎራ ብቻ አገር እስክትመስል ድረስ ኢትዮጵያ ከሁለት ቀዮጥና አልጫ ብሉ እንደማለት ነው ከቀዮጥና አልጫ ውጪ ወጥም የለም ምግብም የለም እንደማለት በዛ መንገድ አገር አያድግም ያልተሰሙ ድምጾች ከዚህ በፊት መተው ማያውቁ ሰዎች ናቸው እየመጡ ያሉት ቻይቡና ላይ በዚህ ነው በጣም ደስተኛ ነኝ ስለዚህ አናራክሳቸው በጣም ልናከብራቸው ይገባል ለዛ ሰዎች ሐሳባቸው ስለመወደው አይደል አንዳንዶቹ በጣም ያበሳጩኛል ቢያበሳጩኝም ግን አገራቸው ነው ልክ በኔ ልክ መብት አላቸው ሐሳባቸውን መግረዝ ነው እንጂ የሚተበቀብኝ ለምን ትመጣለህ ያለፈው ሳምንት መጣህል ቀር አይደለም ደጋግመው የሚመጡት ያሉት ለሀገራቸው ኮንሰርን ስላላቸው ነው ብዬ ነው የማምነው ሐሳባቸው ልክም ይሆን ልክም አይሆን ልክ በማን አይን ራስኩ ያነጋግራል ስለዚህ ሐሳባቸውን ቻሌንጅ አድርገን ማሳመን እስካልቻልን ድረስ እኛም ነን ልክ ያለው ነው በመሰዳደብ በመበሻሸቅ በመናናቅ ውይይትም አይቻልም የጋራ ሀገርም ሊኖረን አይችልም አብዛኛው ኮመንት ሰጪ ምናምን ያው ስሙን ደብቆ ፊቱን ደብቆ ምናምን በየሶሻል ሚዲያው ጥላቻ ሲዘራም ይውለው እኮ ሐሳብ ካለው በይፋ መጥቶ ነው መከራከር ያለበት መስደብ ማናናቅ ማጣጣል ለምን ይበጃል እስቲ ንገሩኝ በመናናቅ በመሰዳደብ በማጣጣል አገር አይቀየርም አንድም ችግር አንፈታም ሐሳቦችን እስከመጨረሻው ቻሌንጅ ማድረግ ተገቢ ነው ከዛ ውጪ ግን የተሰነዘሩ ሐሳቦችን ሁሉ ያናናቀን በሌለ ሐሳብ ለውጥ ሊመጣ አይችልም
زورو زورو يجمتناچو يفردنباچو دمصوچمكو አደባባይ ስለወጡ ነው ስለዋቀናቸው ሳናቃቸው ሳንሰማቸው በመንድነው ምን መርጣቸው በመንድነው ይሄ ይሻላል ይሄ አይሻልም ማለት የምንችለው ስለዚህ በተቻለ መጠን ልክ ይሆንም ልክ ያልሆነም ሐሳብ ሲጀመር የዴሞክራሲ መብት የሚያስፈልገው ሐሳብ የመግለጽ ነጻነትም የሚያስፈልገው ልክ ለሆኑ ሐሳቦች ብቻ አይደለም ልክ ላልሆነም ጭምር ነው ልክ የሆነ ሐሳብ ብቻማ ለመናገር አንደኛ ልክ በማን አይኑ ነው ጥያቄ ያስነሳል ሁለተኛ የሚፈልገውን ብቻ እንዲነገር የሚፈቀድ አምባገነን ብቻ በግለሰብ ደረጃ መስደው በመንግስት ደረጃ መስደው ግለሰብም አምባገነኖች እኮ አለን ሌላ ሐሳብ መስማት ማንፈልግ ከእንትን ውጪ ወደ ውጪ ብለንም እናምን ትክክል አይደለም ይምጣ ሐሳብ ሁሉ ከዛ ትመርጣለህ ትወስናለህ ልክ ነው ልክ አይደለም መባል የሚችለው ራሱ ሐሳቡ ሲወጣ ነው ልክ ያልሆነ ሐሳብ ይዘው ዝም ብለው አድብተው የሆነ ቀንደና ሰው መስለው አገር ላይ ጉዳት የሚያደርሱ ሰዎች እድል የሚያገኙት መንገዶች ሁሉ የተዘጉ ሲሆኑ ነው ብዬ ማምነው አንዳንዴ ደግሞ ይሄ ሚዲያ ላይ ለምን ወጣ ምናምን አሁን ለምሳሌ ሰሞኑን ትልቅ ክርክር ነበር በደንብ እየተጨቃጨቀን ምናምን አብዛኛው ሰው ስሜታዊ የሆነበት አልፋ አልፎ ከዚህ በፊትም እንደዚሁ ሰርተናል ሻይቡና ላይ የምር ስለሆነ ነው ለኔ ውይይት ማለት እሱ ነው ይሄ የሚያስመስሉት ሰዎችማ ከረባቱን አስሮ እያለ ከማይክ ውጪ ሌላ የሚያወራ ማይክ ሲይዝና ስክሪን ላይ ሲወጣ ደግሞ ሰፊውስ እንደሚወደው የሚያወራ ሰው at the end of the day አገሩን ገደል የሚጨምር እንደዛ አይነት ሰው አይጠቅም የምር ፍረጥረጥ አርገ ተነጋግረ ልክ ይሆንና ልክ ያልሆነውን ዳኝነቱን ለህዝብ መተው ጥሩ ነው አንዳንዶቹ ምናልባት እንዴት እዚህ ቀረቡ ምንላቸው ሰዎች እኮ ኤዲት ተደርጎ ሳንሱር ተደርጎ ምናም ቢቀርብላችሁ ኖሮ አሪፍ ሰዎች ስለሚመስሏችሁ ነገ በየአካባቢያችሁ መተው ምርጫ ምረጡኝ ሲሏችሁ ደና ሰው መስሏችሁ ምክንያቱም በየቴሌቪዥኑ ስለምታዩዋቸው ምርጣችሁ ፓርላማ ሁሉ ልታስገቧቸው ትችላላችሁ ምናልባትም አገር ሊመሩ ይችላሉ ስለዚህ ሰዎች እነተኛ ማንነታቸው ሚታይበት ሲጀመር ቶክ ሾው ኢዝ ኖት ስብሰባ በስብሰባና በቶክ ሾው መካከል ትልቅ ልዩነት አለ ስብሰባም እንኳን ቢሆን ከመር መነጋገር ነው ለችግሮች መፍትሄ የሚያመጣው በማስመሰል ወዴትም አይደረስም ቶክ ሾው ደግሞ ስሜትም ጭምር የተቀላቀለበት ሾው ነው ትርኢት ነው ስሙ እንደሚናገረው በንግግር ላይ የተመሰረተ ሾው ነው ስለዚህ ስሜትም ምንም ያለበት ካስፈልግ አንዳንድ ሰው ብድግ ይያለም ቢናገር ኢደዝ ማተር አልፎ አልፎ በጣም ስሜታዊ የሚሆኑ በቃ የሚጮሁም ሰዎች ቢኖሩ ኢደዝ ማተር የሚደነቅ ነገር አይደለም ግን ከተከሰተ ኢደዝ ማተር የምር ስለሆነ ነው ውይይቱ እንደዛም ይሆነው እና ለማስመሰል ግፊት ማድረግ ምንም አይጠቅም እገሌ ለምን ቀረበ ደና ሰው ጠፍቶ ነው ወይ ምናምን ትክክል አይደለም ማንንም ደና ሰው ማንንም ደና ያልሆነ ሰው የለም ደናና ደና ያልሆነ ሰው የሚያስብለው የተናገረው ሐሳብ ነው አንዳንዴ ያልገመትናቸው ያልጠበቅናቸው ሰዎች የተሻለ ሐሳብ ያወራሉ አንዳንዴ የጠበቅናቸው እና የገመትናቸው ሰዎች ደግሞ የወረደ ሐሳብ ያወራሉ አንዳንዴ ደግሞ ደና ምንላቸው ሰዎች አቋማቸው ሐሳባቸው እንዳይታወቅ እያደቡ የሆነ አጋጣሚ እስኪመጣ ድረስ ተደብቀው ያ ድል ሲመጣ በማንወደው መንገድ ቢሄቭ ሊያደርጉ ይችላሉ ስለዚህ ሁሌም በመነጋገር አምናለሁ መነጋገር ደግሞ የምር ሲሆን ትክክል ነው በማስመሰል የሚመጡ ሰዎችን አናበረታታ ደና ሰው ደና ያልሆነ ሰው ይያለ ሲቀጥል አምልኮ መሆን የለበትም የሆነ ሰው ለሆነ ጊዜ የሚመጥን ሐሳብ ይኖራል የሆነ ጊዜ ላይ ሐሳብ ያጥራዋል ኦር ሐሳቡ ያልፍበታል ስለዚህ አብሮ መሄድ ካቃተው በቃ ድሮፕ አርገ ነው መቀጠል ነው እንጂ ያለሱ አይሆንም ምናምን አምልኮ አይጠቅም ኢትዮጵያ የ110 እስከ 120 ሚሊዮን ህዝብ የሚኖርባት አገር ናት በዛ ልክ ሐሳብ ያላቸው ሰዎች ያሉባት አገር ናት ስለዚህ ኢንዲስፐንሰብል የሆነ ወይ አይተከ ነገሌ ብቻ ነው የሚባል ሰው የለም ማናችንም ብንሆን ስለዚህ በዚህ መንገድ
ወደ መድረክ ደፍሮ ይመጡና ሐሳብ አለን የሚሉ ሰዎችን ዲስከሬጅ ባናረክ ጥሩ ነው። በመናናቅና በመዘላለፍ ደግሞ ለውጥ አይመጣም። ስለዚህ ከስድብ ከመናናቅ ከብሽሽቅ ነፃ እንሆን ነው ሁለተኛው መልእክቴ ማለት ነው። ሐሳብ የተሻላልኝ ምትል ከሆነ ወጣና ተናገር። ካልወጣህ የወጣው ሐሳብ ካንተ የተሻለ ነው። እንደው አሪፍ ባይባል እንኳን ከሌላ ጋር ባይነጻጸርም እንኳን ወጥቶ በመናገሩ ብቻ ካንተ የተሻለ ነው። ስለዚህ እየተከባበረን መነጋገር ተገቢ ነው ብዬ ነው ማምነው። ለዛሬ ያሉኝ ሐሳቦች እነዚህ ናቸው። በቀጣይ ዝግጅት በሌሎች ሐሳቦች እንደገና እንገናኛለን። በእነዚህ ላይ ቢሆን በሌሎች ሐሳቦች ላይ ማውራት ፈልጋለሁ። ለኔም መድረክ ስጠኝ የምትሉ ካላችሁ ኤኒ ታይም ኮንታክት አድርጉን። የዛሬው አንደበት በዚህ ተጠናቋል። እስከሚቀጥለው ሳምንት በሰላም በደህና ቆዩ። ሀገራችን ሰላም ያርግልን። ቻው።